سلام زارين بليلا فيلم تمن لسنال بزي فيديو ماسك أنيا جواري فيلم بونتانيا تاريخ لي تمسرتو كتسرو فيلمو جمال بهايا هايا لا يتهبكون سينتيغريد نيونال وده فيلمو بقت تا كمال فاتشن بفيت تجماري فيلموچن لماغنيت سبسكرايب እና ላይክ ማድረጋችሁን አረጋግጡ ብዙም ወሬ ሳላበዛ ወደ ፊልሙ ልሰዳችሁ فيلمو بسكرينو لاي بالتداروچو ወደ ኖርዌይ በትንሽ የመጻፍ ድግስ ላይ ለመታደም ስለሚያደርጉት ጉዞና ታሪኩም በእውነተኛ ክስተት ላይ የተመሰረተ ነው የሚል ጽሑፍ በማሳየት ይጀምራል በበረዶ የተሸፈነ መኪና ወደሚያሳየው ወደሚቀጥለው ትዕይንት እንወሰዳለን ኑሃሚን የምትባል አንዲት ሴት በመኪናው ውስጥ ሆና ስትነቃ መኪናቸው ሙሉ በሙሉ በበረዶ የተሸፈነ መሆኑን አወቀች ምንም ውጤት ባያመጣም የመኪናውን በር ለመክፈት ትሞክራለች ከዚያም ኑሃሚን ባሏማትን ቀሰቀሰችው እናም ብዙም ሳይቆይ በሩን ለመክፈት ይሞክር ጀመረ ነገር ግን ያም ሳይሳካ ቀረ ማት ከዚያም በረዶውን ለማስለቀቅ መኪናውን ለማስነሳት ይሞክራል ነገር ግን በሚያሳዝን ሁኔታ በበረዶ የተሸፈነው ሞተር ምንም የተስፋ ምልክት ሳያሳያቸው ቀረ ይህም ሰጡር የሆነችው ኑሃሚንን እጅግ አስደነገጣት ማት ግን እርሷን ለማረጋጋት ይሞክራል ከዚያም የኋለኛውን በር ለመክፈት ሲሞክር ኑሃሚን ትዕግስቷን ማጣት እንደጀመረችና ባሏን ለዚህ ሁሉ ወንጀል እንደጀመረች እናያለን እንደ ኑሃሚን አገላለጽ ቢያንስ ለተጨማሪ አንድ ወይ ሁለት ሰዓት መጓዛቸውን ቢቀጥሉ ኖሮ ይሄን ወደ ከተማው ይደርሱ ነበር በተቃራኒው ግን በመንገዳቸው መሃል ለማረፍ ይወተውታት እሱ ነበር ይሁን እንጂ ማት በእኩለ ሌሊት በበረዶ አውሎ ንፋስ መሃል መሄድ አደገኛ እንደሆነ በማንሳት ሊከራከራት ይሞክራል ጭቅጭቃቸውን ካቆሙ በኋላ ኑሃሚን እርዳታ ለመፈለግ የድሮ ስልኳን በማንሳት ለመደወል ትሞክራለች ነገር ግን ባልና ሚስቶቹ ያሉበትን ስቃይ ለማክረር ምንም አይነት ኔትወርክ በአካባቢው የለም ይባስ ብሎ የስልኳ ባትሪ 50% ማለት ይጀምራል ስለዚህ ምናልባት ተአምር እስኪፈጠር ድረስ የስልኳ ባትሪን መቆጠብ አለባቸው ማለት ነው ማት ያሉበትን ቦታ ለመገመት ካርታ አውጥቶ እንዳትደናገጥ ይነግራታል ምክንያቱም ሌላ ተሽከርካሪ የሆነ ጊዜ ባጠገባቸው ማለፉ ስለማይቀር ነው ማት ለነፍሰ ጡር ሚስቱ ምቾት ለመስጠት የተሻለውን ሁሉ ያደርጋል እናም ውጪ ባለው ኃይለኛ አውሎ ንፋስ ውስጥ ለባለቤቱ ቀልዶችን በመፍጠር እንድትደሰት ሲሞክር ይታያል በድንገት አንድ ወዳጁ በመንገድ ላይ አንድ ፌስታል እንደሰጠው ያስታውሳል ፌስታሉን ከነያዘው አሁንም በመኪናው ውስጥ አለ ማት በመኪናው ውስጥ ለክፉ ቀን ብሎ ያስቀመጣቸውን ብርድ ልብስ ሻማና ሌሎች በርካታ ነገሮችን አገኘ ይህ በእንዲህ እንዳለ እየናረ ያለው የበረዶ አውሎ ንፋስ እየተባባሰ እንደመጣ ይታያል ወደ መኪናው ውስጥ እንመለስ ነፍሰ ጡሯ ኑሃሚን አሁን መበሳጨት ጀመራለች እና ማራጮች ባለመኖራቸው ምክንያት መኪናው ውስጥ ለመቀመጥ ተገደዱ ከዚያም ጥንዶቹ ለጉዞ ያሸጉትን ምግብ አውጥተው ወደዚህ ቦታ ለምን ያህል ጊዜ እንደሚቆዩ ምንም ፍንጭ ስለሌላቸው እየቆጠቡ ለመመገብ ይወስናሉ ምግቡን ከደረደሩ በኋላ ኑሃሚን ቢበዛ ለ12 ቀናት የሚያቆይ ምግብ ብቻ እንዳላቸው አወቀች ማት ያዙትን ቸኮሌት ከግምት ውስጥ ማስገባት እንዳለባት ነገራት ነገር ግን ኑሃሚን ትቃወመዋለች ምክንያቱም ቸኮሌቱን ለእህቷ እንደምታመጣላት ቃል ገብታላት ነበር ኑሃሚን በዛ ቅጽበት ውስጥ ነገሮች እየጨለሙ እንደመጡ ስትመለከት ባለቤቷ መስታወቱን ሰብሮ መውጫውን እንዲቆፍር ጠየቀችው ማት ግን ይቃወማታል ምክንያቱም በአካባቢያቸው ያሉ ነገሮች ምን ያህል አደገኛ እንደሆኑ ስለማያውቁና መስታወቱ ከተሰበረ በመኪናው ውስጥ ያለው ሙቀት መጠን ስለሚጨምረው ሐሳቡን ወድቅ አደረገባት ስለዚህ ማት በመኪናው ውስጥ ቢቆዩና የያዙትን ምግብ አብቀቅተው ለመጠቀም ቢሞክሩ መልካም ነው ይላታል ይህ አባባል ግን ኑሃሚንን ያናድዳታል እናም በድጋሚ መጨቃጨቅ ጀመሩ ታሪኩን ለማሳጠር አሁን በመኪናው ውስጥ 4 ቀናት ተቆጥሯል እናም የውጪው ሙቀት መጠን የባሰ እየቀዘቀዘ መጥቷል የምግብ አቅርቦቱና ያልቅ ማት ትንሽ ብቻ ለመብላት ወሰነ ነፍሰ ጡር የሆነችው ሚስቱን ከሱ በላይ ቅድሚያ ሰጥቷታል ምክንያቱም ከሱ የበለጠ ምግብ መመገብ የሚያስፈልጋት እሷ እንደሆነች ግልጽ ነው ማት በተኛበት አጋጣሚ የቀረው ውሃቸውን ወደ መሬት ይጥሏል ከዛም ማት ሚስቱን ክዳኑን መልሳ ባለመክደኗ ተበሳጨባት እናም በዚህም ሌላ ጭቅጭቅ ውስጥ ሊገቡ ተቃርበዋል እሱ ግን ሊያረጋጋት ቻለ ሁለቱም ተኝተው ሳለ በመኪናው አቅራቢያ እየተራመደ ያለ አንድ እግረኛ ሰሙ ሁለቱም ይቀውጡታል እናም ተስፋ ያገኙ ይመስላል ነገር ግን የእርዳታ ልመናቸው በሆነ ምክንያት ለማንም የማይሰማ ነበር ኑሃሚን ተስፋ ቆረጠች ማት ሁሉም ነገር ደና እንደሚሆን በመንገር ያረጋጋታል አሁን 7ኛ ቀን ላይ ደርሰናል በዚህ በበረዶ በተሸፈነ መኪና ውስጥ ለአንድ ሳምንት ከተዘጋባቸው በኋላ ማት አሁን በመስኮቱ ጥግ ያለውን ክፍተት በሻማ በማሞቅ የመኪናውን መስኮት ለማላቀቅ ይሞክራል ምንም ማድረግ ያልቻለችው ኑሃሚን በስልኳ ለመጫወት ወሰነች እናም በድንገት ስልኩን ጣለችው በዚያ አጋጣሚ ክዳኑ ተከፍቶ ስልኩ ከባትሪው ተለያየ። ስልኳን መልሳት አገነችው እና ምስጋና ለፈጣሪ ስልኩ አሁንም በትክክል ይሰራል። እንዲያውም ስልኩ አሁን ኔትወርክ እንዳገኘ ያሳያል። ኑሐሚን ወዲያውኑ ለአባቷ ደወለችና በበረዶ ክምር ውስጥ እንዴት እንደተጣበቁና አፋጣኝ እርዳታ እንደሚያስፈልጋቸው በእንባ በመጮህ ተነግረው ጀመረች። ግን በሚያሳዝን ሁኔታ ስልኩ ባትሪ በመጨረሱ ምክንያት ብዙም ሳይቆይ ዘጋ። Norman, 50 miles east of our hotel. Can you hear me? Give me the Dad. ማት ኑሐሚን ኔትወርክ እንዳገኘች ለምን እንዳላሳወቀችው በማንሳት ትንሽም ቢሆን ተበሳጨባት። ምክንያቱም በትክክል ያሉበትን ሁኔታ በተመለከተ መረጃ ሊሰጥ ይችል ነበር። በዘጠነኛው ቀን ኑሐሚን ለመጽሐፍ ጉብኝት ብላ ጉዞ በመጀመሯ እንዴት እንደተጸጸተች በመትኩም እንደዚህ አይነት ችግር ውስጥ ስለከተተችው እንዳዘነች ለባሏ ነገረችው። ምንም እንኳን አብዛኛው ምግቡን ለሚስቱና ለወደፊት ልጁ እየተው ያለውን ማትን አርፎ እንዲበላ አስታወሰችው። ኑሐሚን ማትን የመኪናውን መስኮት እንዲሰብር በድጋሚ ጠየቀችው። ነገር ግን ማት አሁንም ተቃወማት። ምክንያቱም መስኮቱ አንዴ ከተሰበረ ምንም መጠለያ እንደማይኖራቸው ያስረዳታል። አሁን 11ኛ ቀን ላይ ደርሰናል። የበረዶ አውሎ ንፋሱ መበርታት የጀመረ ይመስላል። ኑሐሚን ግን ተስፋ መቁረጥ ጀምራለች። እናም ባሏ የመጨረሻ ቃላቸውን እንዲጽፍ ጠየቀችው። ማት ግን ተበሳጨና አሁንም ቢሆን ተስፋ አለ ይላታል። ብዙም ሳይቆይ የበረዶ መጥረጊያ መኪና የሚያወጣውን ድምጽ ይሰማሉ። እንዳለመታደሉ ነው ግን ምንም ነገር ማድረግ አልቻሉም እና መኪናው ባጠገባቸው አለፈ። የማት ብሩህ ገጽታ ወደ ሐዘን ተለወጠ። እናም እያለቀሰ መስኮቱን መሰባበር ጀመረ። እሱን ለማሳረፍ አሁን ተራው የኑሐሚን ሆነ። ቀን 15 ላይ ደርሰናል። 2 ሳምንት በመኪናው ውስጥ ተዘግቶባቸው አልፏል። ከጥቂት ቀናት በፊት ጀምሮ በቁጣ የተጠቀሙበት አሁን አልቆባቸዋል። ማት እንዲጠጡት ከውጭ የተወሰነ በረዶ ለመውሰድ ይሞክራል። ምንም እንኳን ትንሽ ውሃ ቢያገኙም ሰውነታቸው አሁን በምግብ እጦት እየተዳከመ ነው። ምሽት ላይ ኑሐሚን በህመም ምክንያት ከእንቅልፏ ነቃች። በትንፋሻቸው ምክንያት በተፈጠረው መታፈን ልብሶቿን አውላለቀች። የወንበር የጭንቅላት መቀመጫውን አውለቀችውና ማት ትንሽ ቀደም ብሎ የከፈተው መስኮት ለመስበር ተጠቀመበት ጀመረ። ማት በሰማው ድምጽ ተነስቶ ሚስቱን ለማረጋጋት መሞከር ጀመረ። እሷ ካደረገችው ነገር በኋላ ማት ሚስቱ ምጥ ውስጥ እንደገባች ተገነዘበ። በሌላ አነጋገር ማት ብዙም ሳይቆይ ምጥ ላይ ልትሆን እንደምትችል ጠረጠረ። አንዳቸውም በሕክምና የሰለጠኑ ስላልሆኑ ኑሐሚን የሆነ አደጋ እንዳይፈጠር ይፈራች ይመስላል። ኑሐሚን በባሏ እርዳታ ልጇን ከሆዷ ለማስወጣት ትታገላለች። ተአምር በሚመስል መልኩ ጤናማ ሴት ልጅ በዛ በበረዶ መኪና ውስጥ ተወለደች። ባልና ሚስቱ በልጃቸው ይደሰታሉ። የሞጫ እድል ቢያጡም እንኳ ህፃኗን በደህና በመውለዳቸው ተደስተዋል። ማት ከዚያም የእንግዴ ልጁን ወስዶ በሳጥን ውስጥ ያስቀምጧል። 17ኛው ቀን ላይ ነን። ቤተሰቡ በሆነ መንገድ የተረጋጋ ይመስላል። እናም የልጃቸውን ስም ኦሊቪያ ስለማለት ያወራሉ። በ20ኛው ቀን የማት ጤንነት በቀዝቃዛው የሙቀት መጠን የተነሳና የሚበላው ምግብ ባለማግኘቱ ምክንያት መዛባት እንደጀመረ ይታያል። ሴት ልጁ በብርድ ስትንዘፈዘፍ ለማየት ፍቃደኛ ባለመሆኑ ማት ጃኬቱን አውልቆ በመትኩ ኦሊቪያንና ሚስቱን ለማሞቅ ተጠቀመበት። እንደዛ ደክሞትም ቢሆን ጥንካሬውን ሰብስቦ በረዶውን ከመኪናው ጎን እየቆፈረ ቤተሰቡን ነፃ ለማውጣት ይሞክራል። ቅዝቃዜው በተከፈተው መስኮት በኩል ቢጨምርም እስኪ ደከምና ሙቀት አልባነት እስኪሰማው ድረስ ቁፋሮን ይቀጥላል። ነገር ግን ማት ሃይፖሰርሚያ ስላለበት ያለ ጃኬቱ በተኛበት ምሽት በዛ ያሸልባል። በማግስቱ ኑሐሚን ውሃ እንዲያመጣላት ማትን ጠየቀችው። ነገር ግን ምላሽ አላገኘችም። ኑሐሚን ተኝቶ እንደሆነ በማሰብ እሱን ለመቀስቀስ ወሰነች። ኑሐሚን ምን ያህል እንደተረጋጋ ስትመለከት ብዙም ሳይቆይ ባሏ በእንቅልፍ ውስጥ እንደሞተ ተገነዘበች። አሁን የምትወደውን ሰው አጣለች። እናም የልጇን የኦሊቪያን አባት ሳይቀር አጣለች። ባሏ ባለመኖሩ ኑሐሚን የፈለገችውን ውሃ ለመቅዳት ትቸገራለች። የምግብ አቅርቦታቸው ሙሉ በሙሉ ተማጥቶ ተስፋ ወደ መቁረጡ ቀርባለች። አሁን ለመኖር ማንኛውንም ነገር ለመብላት ፈቃደኛ ሆናለች። ኑሐሚን ከሩቅ የሚያልፍ የመኪና ድምጽ ሰማች። ነገር ግን እንደተለመደው ምንም ነገር ማድረግ አልቻለችም። ይህም ክፉኛ የሚያበሳጫት ነገር ሆኖ አለፈ። ልጇ ከረሃብ የተነሳ ማልቀስ ጀመረች። እናም ኑሐሚን ልታጠባት ትሞክራለች። ይሁን እንጂ ምንም ወተት አይወጣትም። ምክንያቱም በረሃብና ጤና በማጣት ውስጥ ነው ያለችው። ይህ ደግሞ የበለጠ ተስፋ እንድትቆርጥ ያደርጋታል። እና ሚራሷን እንግዲህ ልጅ ለማብላት ተወሰናለች በዚህ ዘግናኝ ድርጊት ውስጥ ማልፋን ቢሆን እንደገና ልጇን ጡት ማጥባት ቻለች እናም ልጇም ለጊዜውም ቢሆን በረሃብ ከመሞት ድናለች በዚያ ምሽት ኑሐሚን ከባሏ አስክሬን አጠገብ ተኛችና በጭንቀትና በረሃብ ምክንያት ከራሷ ጋር ማውራት ጀመረች የማቱን ሸሚዝ አውልቃ ኦሊቪያን አለበሰቻት በማግስቱ ጧት 24ኛው ቀን ነው የፀሐይ ብርሃን በመኪናው ውስጥ ዘልቆ ለመጀመሪያ ጊዜ ገባ እናም ኑሐሚን ባረፈችበት የውሃ ጠብታ ከንቅልፏ ነቃች በረዱ እየቀለለ እንደሆነ ተገነዘበች ኑሐሚን ምንም ተስፋ ሳትቆርጥ በቀጭኑ በረዶ በኩል መቆፈር ጀመረች ከበረዶ በታች ለረጅም ጊዜ ከተጣበቀች በኋላ ከሷ በላይ ባለው ብሩህ ሰማይ እይታ ላይ ተመስጣ ቀረች ወዲያው ይዛልት ወጣመች ችለውን ትንሽ ነገር ቢኖር ልጇን ብቻ ነበር እሷንም ቦርሳ ውስጥ አስገባቻት ኑሐሚን ጉዞ ከመጀመሪያው በፊት በመሬት ባሏን ተሰናበተችው ከዚያም ወዴት እንደምትሄድ እንኳን ሳታውቀው በባዶ የበረዶ መንገድ ላይ መሄድ ትጀምራለች በመንገዷ ላይ በአቅራቢያዋ ከተማ እንዳለ የሚያሳውቅ የመንገድ ምልክት አገኘች ኑሐሚን ከልጇ ጋር ወዳየችው ስፍራ መሄዷን ቀጠለች ፀሐይ እስክትጠልቅ ድረስ ለሰዓታት ተጓዘች በመጨረሻ ከፊት ለፊቱ ያለውን ህንጻ ያያየች ከዚህ ሁሉ ጭንቅ ጊዜ በኋላ ለመጀመሪያ ጊዜ ፈገግ ስትል ፊልሙ ያበቃል ፊልሙም ያበቃው ኑሐሚንና ልጇ በአቅራቢያቸው ወደሚገኘው ሆስፒታል መወሰዳቸውን በሚገልጽ ጽሑፍ ነው ሊቃውንት ሴቶቹ በህይወት መትረፍ የቻሉት በኢግሉ ተጽዕኖ ምክንያት ነው ብለው ያምናሉ ይህም ከሴትነታቸው በሚመነጩ ኤሌመንቶች ምክንያት ማንኛውንም ሙቀት መቋቋም ችለዋል ዛሬም ኑሐሚን በህይወት ያለች ጠንካራ ድራሲ ነች እናም ሁሉንም ስራዎቿን ለሟች ባለቤቷ ማስታወሻነት በመዋል ላይ ትገኛለች